ዳሩ ምንድነው የህይወት ሁሉ መኖር ካልቻለ አንዱ ለሁሉ ጥንትም ከድሮ የመጣ እውነት መተባበር ነው የኛ ማንነት ሰው ይረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ መኖር ነው ያገር ሰው ባህል እምነቱ አንዱ ሲሞት ነው ያን ጊዜ ሞቱ እኔ ነኝ ደራሽ ለወገኔ ጫጥሮታቶ ስለምን ያልፋል ሞትን በህይወት ድል ማድረግ ሲቻል እኔ ነኝ ደራሽ ለወገኔ እሸት ከማሳው አሽቶ መጽዋቹ ስስት ማያውቀው ያቸር እጆቹ ዛሬ ተይዞ ዛሬ ቀንጥሎ አልፈቅድም ባይኔ ማየትን ሲሞት የአክሱም ሐውልት መቆ ላሊበላ ቅርሱበት የአድዋ ነጻነት የፋሲል ግንብ ስሪት የነዚህ ሁሉ አቅም የጉልበታቸው ሚስጥር ያቆማቸው ህብረት ነው አንድነት መተባበር እኔ ነኝ ደራሽ ለወገኔ እኔ ነኝ እሱ ነው በመኖር ተስፋ ዛሬም በፍርሃት ማየት በቅቷቸው ነገም በስጋት የኔ ነው ብለን በጋራ ስሜት ትውልድን ንፍጠር ነፃ ከስጋት ያንዱን ህመም ተጋሪ ማንም አይስጋበሩ ነገን ወደ እኔ ቤት ነው ብለን እንቁም ሁላችን ማንም አንገት አይድፋ
ማንም አይስጋ በሩ ነገም ወደ እኔ ቤት ነው ብለን እንቁሙላች እኔን ደራሽ ነው ገኔ እኔን እሱ ነው እኔን ሰው ያረገ Oh, yeah.